በዚህ በእኛ ቸርች በርካታ ሰዎች ብዙ ጊዜ እንደተፈወሳችሁ አውቃለሁ። እሺ በዚህ በእኛ ቸርች የተሳካላችሁ ሰዎች ካላችሁ ሰዎች መካከል በእድሜ ከ30 በላይ የሆናችሁ ወንዶች እዚህ ጋር ነው ሴቶች እዚህ ሆኖላችሁ ደስ ብሏችሁ ነው እሺ እጃችሁ ሆኖላችሁ ነው እዛ ያለ ሴቶች ሆኖላችሁ ነው እሺ አንዴ ጆቻ ወዛውዛን እሺ አንዴ ዘጉባይ ለጌታ ክብር ያመጣል ሃሌሉያ እሺ ያለ ወንዶች ሆኖልኛ ምድኑ ናቸው ምስክርነት እዛ ያለ ሆኖልኛ የምሉ ሰዎች ናቸው ተፈውሻለሁ የኩላሊት ተፈውሻለሁ በአጠቃላይ በሙሉ ህመም የነበረብኝ ሁሉ ተፈውሻለሁ ስኳር ካስ ከጉበት ኮሌስትሮል ነፃ ወጥቻለሁ እሱ ብቻ ሳይሆን 18 አመት የቤተሰብን ውርስ ወርሻለሁ ኢየሱስ ይባረክ በ2010 አመተ ምህረት አካባቢ ባለቤቴ በካንሰር ተይዛ ማለት ነው አካባቢ ተቀምጬ ያለው ቀጥታ ወንድሜ ይመጣና አስነሳት ይሄን ጠረገ ሂዷል አለ ሰላም ናት እስካሁን ከካንሰር በሽታ አው ለሞት የሚያበቃ ከባድ ከሆነ ከልብ ህመምና ከደም ግፊት እግዚአብሔር ፈውሶኛል እግዚአብሔር አመስግኑልኝ መጥቶ በዚህ በኩል እኔ ታች ነው ያለው ልጄ ስራ የለውም ነበረ ቦካ ቦካ ጥራዋለ ቦካ ጠራው ቦካ ሲጠራ ስዊቹን ክፈታል መብራት ሲከፈት ይሄን ብሎ ሄደ ወንድሜ ልጄ አሁን ኤልፋ ገብቶ መብራት ስራ ላይ እየሰራ ነው ያለው ልጄ 12 አመት ነች እንደዛን ልጅ ሽንት ያመጣት ነበር ከዚህ በተነሳ እኛ እናሳዝናታለን እየተቆጣናት አንዳንድ ነገር ያደረገ አይምሮን በዛው ልክ የመጎዳት ባህሪ ነበር ትውርት ያለ ማመብ ከዚህ በዚህ ጉዳይ እዚህ በተመጣናት እግዚአብሔር ጉዳዩን ከለባ ላይ አነስ እኔ ራሴ ከጉሮሮ ካንሰር ተፈውሻለሁ እህቴ በአሜሪካ ነገር ከጡት ካንሰር እንዲሁም ደግሞ ጌታ መሬት ሰጥቶኝ ቤት ጀምሬያለሁ ይሄ ሁሉ ሆኖልኛል ከዚህም ብዙ ሆኖልኛል እግዚአብሔር ይመስገን ዶክተሮች ያታየ ጡት ካንሰር ጥር 11/2013 ተስተውስኩ እግዚአብሔር በቀባው በነብይ እስራኤል ከካንሰር ተፈውሻለሁኛ ከጡት ካንሰር ተፈውሻለሁ እግዚአብሔር ይመስገን ባለቤቴን ድንገት በሰይጣን ልገላት ነበር ቤት ውስጥ የፕሬሸር መለኪያ አለኝ እኔ ከስራ ስገባ ማታ ኦልሞስት ልትሞት ነበር የላይኛውና የታችኛው የላይኛው 90 የታችኛው 45 ነበር ሰው በእጄ ስሞት እንዲህ አይቻለሁ እየቀዘቀዘች ነበር ከዛ ምንም አላረኩም እንዴ ማትሞት ግን እርግጠኛ ነበርኩኝ እኔ መጸለይ ነበርብኝ ጸለይኩኝ ከዛ ለእግዚአብሔር ሰው ቴክስት አረኩለት ባለቤቴ በጣና ታማለች ቃል አውጣልኝ ብቻ ነው አልኩ በጌታ ስም ትፈወሳለ መልሼ ለቀው የታችኛው 62 ሆነ የላይኛው 115 ሆነ የልብ ምቷ ኦልሞስት ባውንደሪ ላይ ነበር እሱም ወደ 89 ገባ እግዚአብሔር ትልቅ ነው ካመነን ግን የትም ትልቅ ነገር ያረጋል ኢየሱስ ጌታ ነው ባዋሪ ያለውን ጸጋ እጅግ በጣም አከብራለሁ ጌታ ይመስገን ሲቸርች መጥቼ ሆነልኝ ከካንሰርና ከኩላሊት ኢንፌክሽን ከፊኛ ኢንፌክሽን ተፈውሻለሁ ነብይ እስራኤል ደግሞ በእጅሽ የሞተ ይነሳል ብሎ ቀብቶኛል አሁን ኃይል እንዲሰጠኝና በታላቅ ቅባት ወጥቼ እዛ የሚጨነቁትን የሚቃጥቱትን በሆስፒታል የሚሰቃዩትን ሄጄ ማፈወስ ነው መፈልገው እግዚአብሔር ሰው ጉዳይ ይፍጠን አለ መታወቃ ተቀበሉ እዛ ገስተውስ ማለት ነው መፍጠን አይደለም ክንፋውጣው ነበር አጥንት ካንሰር
ተፈውሻለሁ እኔ ተደረገልኝ አንድ ኮንዶሚኒየም ባላንድ መኝታ ቤት አግኝቻለሁ እንደገና የሰራ በር ዮር ደሞዝተኛ ነበርኩ አሁን ኮንትራክተር ሆኜ በግል እየሰራሁ ቤት ታገኛለህ ቤት ይዘህ ለአንተ ይሰጣል ብሎ እናቴ ሞታ በፍርድ ቤት እየተከሰሱ ነገ ትላንት በ20 ፍርድ ቤት ተወስኖ ቤት ስላገኘሁ እዚህ ቤት ቃል ስለተናገረኝ ደስታዬ አልቻልኩም እግዚአብሔር ይመስገን ከኮረና ነው የተፈወስኩት ሌላው ደግሞ ከጎሮሮ ህመም ከኮረናም ተፈውሻለሁ እግዚአብሔር ይመስገን ገስታውስ ገብቼ ነበረ በኩላሊት እብጠትና ጠጠር ነበረብኝ እዛ ገብቼ በኩላሊቴ ላይ እብጠቱ ወዲያው ቤቴ እንደገባ ከኩላሊቴ ላይ ወደ ቤት ስገባ እንዳለ ተበጥብጦ ወጣ አሁን እኔ የምፈልገው ማለት ነው እኔንም ቤተሰቤንም ልጆቼንም ያሰቃየንን የእግዚአብሔር ባሪያ ቀብቶኝ በበቀል መቀባት ፈልጋለሁ ተደረገልኝ ባለቤቴ ከጡት ካንሰር ተፈውሳ ዛሬ ልጅ ወልዳ ያንን በጡቱ ልጅ ያጠባች ነው አመስግኑልኝ እርቼ መጣውት በ2009 ታሳስ ወር መጨረሻ ነው ጣላት ግራውንድ ሊያሳጠኝ ትዳሬ ላይ ቋንቋ ደበላልቆ ወደ 7 ቼኮች ተመተው ወደ 1 ሚሊዮን ብር እዳ ይዤ እናንተ ሸክማችሁ የከበደ ወደ ሌሉ እኔ ማሳረፋችኋለሁ የሚለው ቃል እኔ ላይ ተፈጽሞ በበቀል ቅባት ተቀብቼ ለጣላት እኔ አሁን ግራውንድ ያሳጣውት ነው የበቀል ቅባት ይቀጥላል ገና በጣላት እንበቀላለን ኢየሱስ ጌታ ነው የመጀመሪያ ነብይ ለእናቴ ጸልዩልኝ እናቴ ከሞት ድናለች ሁለተኛ ደግሞ ልጄ ታስሮ ድንገት በታሰረበት ባልተጠበቀ ሁኔታ ምንም ግቦ ሳይከፈል ድንገት ጸለየለት እሱ ተፈታ ድንገት ሁለት እግር አፍጦ መቀመጥ አልችልም መራመድ አልችልም ልጄ ስመረመር አጥንት ካንሰር ነው ተብሎ እዚህ ስመጣ አፍስተር እግር ሻይ ቆረጠኝ ብሎ ተፈውሻውን በሁለት እግር እየተራመደ እግሬ ጥፍር ድረስ ቁስል ነበረኝ ሐዋርያው ዘይት አርጎ ቀባኝ እግዚአብሔር ሙሉ ፈውስ ሰጠኝ እግዚአብሔር ስም አመስግኑ እህቴ ከጉበት በሽታ ነው የዳነችው እንደዚሁም ያጎቴ ልጅ እግሯ ፓራላይዝ ደሆነ ነበር እዚህ ተሰለውላት ነው የዳነችው እናቴም ከሱካርና ከግፊት በሽታ ድናለች አሁን ነጻለች ክብር ለኢየሱስ ይሁን ስሜ አብርሃም ይባላል ለኔ የሆነልኝ 2012 ገስታውስ ገብቼ የእግዚአብሔር ሰው ታገለግላልም ያለ ግን ነገሩ ተቃራኒ ሆኖ ሰይጣን የሞት አዋጅ አመጣ እኔ በማላውቀው ሁኔታ ተልፋንጀት ፈነዳ አክም ቢሰጥ ዶክተሮቹ ትሞታለህ ይሄ በሳይንስ ደረጃ አይቻልም ማለት ግን አልሞትኩም እግዚአብሔር ፈውሶኝ ዛሬ በእግዚአብሔርና በእናንተ ፊት ሊቆም ትችያለሁ ሁለት እግርም እግሩ ሽባ ሆኖ ነበረ ጀርባን ሙሉ መቀየር አለበት ሲል እግዚአብሔር ሰው ጸልዮ በኋላ ሁለቱም ሆኑ እግሩ ይሰራል ጀርባትን ሙሉም መቀየር አለበት ተብዬ ነበርኩት አሁን ዛና ብዬ ተራመድኩት እግዚአብሔርን አከብሩ እግዚአብሔር ያለመልማል የኔ ነገር ስናገር አያልቅም እስከል መጽሐፍ ምዕራፍ 37 አንብቡ የደረቀ አጥንት ይለመልማል አሁን አጥንት ደርቋል ብሎ ነበር አሁን ይለመልማል ያው እግዚአብሔርን አከብሩ ለኔ በነቢዩ እስራኤል ገስታውስ ገብቼ ነበረ ትንቢት ተናገረ አዲስ አበባ ትገባለህ አለ ገብቼ አሁን 6 ወር ሆኖ ሌሎች የሚቀጥሉ አሉ ምስክርነት በኋላ ቀጥላለሁ እግዚአብሔር አዋሪው ቃል አውጥቶልኝ ትልቅ የሆነ ቦታ አዲስ አበባ ምድር ላይ እግዚአብሔር ሰጥቶኛል እዛ ቦታ ላይ ደግሞ እስራኤል ልጀምር እግዚአብሔር እያኮበኮብኩት ነው ጌታ ይረዳኛል ዛሬ ነጭ ለብሼ መጣሁት እግዚአብሔር ሲል ስመጣ በጣም ጥቁር ነበር ውስጤ ጥቁር ውጪ ጥቁር ነበርና 2013 ማለት ነው አሁን ሚያዝያ ላይ መጥቼ ኮቪድ የታመመ ሰው ነበር ያን ቤት አስተኝቼ መጥቼ እዚህ ቁጭ አል የእግዚአብሔር ሰው ስሜን ጠርቶ አስነሳኝና ወረቀት ይዘሽ ነው የመጣሽ አለ አዎ ብያለሁ ወረቀቱን አሳየሁት ከኮቪድ ሰው የተፈውሶ አሁን አሜሪካ ነው ያለው እኔ በዚህ ስፍራ ሐዋርያው እስራኤል ውጭ ያላችሁ ልጅ ውጭ ያላችሁ ኑ አለ እና መጣሁ ስመጣ እንዲመጣ ትፈልጊያለሽ እንድትሄጂ ትፈልጊያለሽ አለኝ አይ እንዲመጣ ፈልጋለሁ አልኩት ይሆንልሻል አለ መጥቶ ስንት አመት ሙሉ በጣም የቆየ በቃ በጣም የቆየ ልጅ ነው ስንት አመት ሙሉ ወደ 20 አመት መጥቶ ጠይቆኔ ደግ ክብር ለእግዚአብሔር ይሁን ጌታ በዚህ ያለ ጌታ ይባረክ
ተመረመረ እቺ አይፋ አለ ብሎ ኢቤት ተገልገል ብሎ ዘነበረ ኢቤት ሲገመገም እግዚአብሔር አለ እስራኤል አማናካ አለ የደብት እቺ አይፋ የለም ተፈወሳለች ብዬ ዘይቱን ቀባው ተፈወሰች ነጣውነች ልጄ ደሞ ጮጎራ ነበረ በጣም አክም ቤት ብዙ ቦታ ወስጃለሁ ብዙ ቦታ ታክየ ነበረ ያጠፋው ነገሩ ዘይቱን ቀባው እግዚአብሔር ተመሰገነ ሆነ ልጄ እንዲኖር ተሰርቷል አሁን ስራ ላይ ነው እኔም በቤተ ሉሉ ተባረኩኛል ተባረኩ ገሰውስ ገብቼ ወደ ክፍለ ሀገር እጄ ነበር እዛ እንደደረስ ወዲያው ከፍተኛ ትምህርት ከጠርቼ መጣሁ ማለት ነው እዛው ተሰርቼ ከወጣሁ በኋላ ከፍተኛ ትምህርት በነፃ ግቼ ጨርሻለሁ ኦሬዲ ሁለተኛ ደግሞ ቤት ደርሶኛል እና እነኚህ ነገሮች ናቸው እግዚአብሔርን በጣም አመሰግናለሁ አመስግኖልኝና እግዚአብሔር ሰው ገስታውስ ላይ ሀዘንተኛ አትሆኝም ልብሽ አይወድቅ ብሎ እጁን ጭኖ እግዚአብሔር ከቤተ ሞት ከልጄ ላይ ሽሮ ዛሬ በሕይወት አለ ስሙ ይባል አጥቶ በጣም አበጠ ተበጣ ማላቆ ነገር ከእንደምታላቅ ወጥቶ ግረን ያዝ ግሬ እኔ ያላቀጠ ከዛ በገስታውስ አቡ አግሪጎት እጢ በሽታ ነው የተባለው እንት ላይ ምንድነው አጥንት ላይ ነው ፖስት አጥንት ላይ ነው ያበጠው የተባለው ግን አጥንቱ በሽንት ይወጣ ከቃሩን ካወጣ በኋላ በሽንት ነው ያለቀ በቃ እንት ያለው እኔ ገስታውስ ገብቼ ነበር በጣም ጭንቅላቴን ያመመኝ ነበር ከዛ በቃ ተፈውሰሻል ተፈወስኩ ጌታ ነው መስክ ተግፊት ተፈውሻለሁ ተስኳም ተፈውሻለሁ አይኔን ያመኝ ነበር ከአይኔ ተፈውሻለሁ ተሽንት ቧንቧ ኢንፌክሽን ተፈውሻለሁ ዘንድሮ አመት ደግሞ ሊገለኝ ወጣ መንፈስ ነበር ነብይ ጸለየልኝ ተፈወስኩኝ ከጫት ከሲጋራ ከሽሻ ከመጠጥ እግዚአብሔር ፈውሶኛል ከዛ ነገር ነፃ ሆኛለሁ ሁለት ደግሞ ወንድሜም ደግሞ በመኪና አደጋ ደርሶበት እግሩ ተሰብሮ ነበር እግዚአብሔር ሰው ቃል አወጣ ብረቱ ቀልጦ ያድራላለ በማግስቱ ብረቱ ውጭ ወጥቶ አገኘ ነው እግዚአብሔር ክብሩ ለሲሆን እኔ ሌላ አምልኮ አምላኪ ነበር ቁቃቢ አጨሳለሁ እቅማለሁ ጥርሴን እስከምጨርስ ድረስ ነበር ጌታን የሚያገኘውት እዚህ ቤት ነው የተጠመቀውበትም እዚህ ቤት ነው ዛሬ ንጻ ሆኜ እግዚአብሔርን አገለግላለሁ የበረከት ደጆች ተከፍቶልኛል 2013 በበረከት አሳልፈያለሁ እግዚአብሔርን አመስግኑልኝ ለኔ የተደረገልኝ የውጭ ሀገር ለመሄድ ምርመራ ተመርምሬ አንድ ሳምባ የለሽም ተብዬ ነበር እዚ ስፍራ ተጸልዮ ድንቁ ኢየሱስ ድንቅን አድርጎ ተፈውሼ ሄጄ አራት አመት ቆይቼ አሁን ገና ነው የመጣሁኝ ኢየሱስ ጌታ ነው ክብር ለኢየሱስ ስጡ ኩራሪት በሽታ ነበረብኝ ድኛለሁ ልጅልጆች ባህለ ምንቲያናቸው ይሰቃዩ ነበር ከበሽታ ኢየሱስ ስለጫ እጄ ስለጫ ጭኖ ተፈውሷል አለ እስከዛሬ ድረስ ልጆች ደህና ናቸው ስመጣ በጣም እንዲህ አይነት ሰው አልነበርኩም የዛሬ 3 ወር ነው በብዙ ነገር የእስራኤል አምላክ ስም ይሰማኛል እግዚአብሔር እና ብዙ ነገር አርጎልኛል 10 አመት ሙሉ ስነግድ አንድ ብር የለኝም አሁን ግን ከበረከት ከምኑ ተትረፍርፍ ያለው እግዚአብሔርን አመስግኑልኝ እኔ የወለልኝ ለረጅም ጊዜ ምንም አልነበረኝም 2011 ነብይ በእንደዚህ ያገለገለ በሚቀጥለው አመት አንዳንዶች ወደ ራሳችሁ ነገር ትገባላችሁ ብሎ ተናገረ ያ በኔ ውስጥ የምጸልይ በነበርና በኔ ውስጥ መጣ አንዷ እንደሆነ እኔ እንደሆንኩ ገባኝና አሜን ብዬ ተቀበል መጨረሻ አመት ላይ ነበርና በ2012 ወደውኑ በአዲሱ አመት የራሴ የሆነ ነገር ተፈጠረልኝና ያ ቃል ፈጠረልኝና ወደ ራሴ ነገር ወደ ንግድ አለም ገባ አኔ ለአስር አመት ያከል ከእግዚአብሔር ቤት ርቄ ነበርኩ አለም ውስጥ ነበርኩኝ እከሌ ጋር ምንም አልነበረኝ ጎረቤት ይጨበት ይያየው ከአስር አመት በኋላ ወደ እግዚአብሔር ቤት ሐዋራውን አይቼ ተመለስኩኝ ከዚህ የሚበልጥ ታላቅ ነገር ድንቅ ነገር የለም እግዚአብሔር ይሄን አድርጎልኛል በስበኩ እኔ የተፈወስኩ ከጨጓራ ከኩላሊትና ከግርና ነገር ግን ጨጓራ ሲባል ስናወራው ቀላል ነው ለሁለት ወር ምግብ አልበላም ነበር እና እዚህ ቤት መጣሁኝ ሰዎችን አስነሳ ከዛ ውስጥ ግን ለትሞቱ የተዘጋጃችሁ ነበራችሁ ዛሬ በዚህ ቤት ባትሞቱ ትሞታላችሁ ተብሎ አወጣን ጸለየ ለዘላለም አትሞችም አንቺ ከኔ ጋር ታገለግያለሽ አለ ይሄው አለው እግዚአብሔርን አመስግኑ 2013 ሙሉ አመት የምስጋና አመቴ ነው
هنو لنجال اكزابير واندلج ستونجال يادراشا لوتم مادرگون لنجال يه اكزابير كبير بانيلاي تلق نگر عدرگوال اكزابير مسكر ملکام هنو لنجال مركو تمرسو لنجال يسوس بيتانا لنه يهون اللي اناتن قستو سيشي كباوت عواريو سن اللي كمايسان كانسر تبوسان لج انا دمو راسي يمبسا عبات يفلق نبرة زيابير مزقن راسو اني هون اللانا قيتا درقو لنجان بانا بيتي غصبال تايتو نبرة مايسان اتما لنو دكتورو اوبروشن نارقنا يسان انو امستور يالو يسان انو تالي نالنا ايوان بيه اندي يودو يود كاننا اني ماتاو يودو ماتيش هايلان هوا بيشا بيجي هدينا تكنا ولا ماتاو دكتورو اندي علا بكاونو انتي ودا يلا مين ما يغني مكو يدوت على وتو جيتا بارك سلامونك اون زتني ور ارغزنا ايت بوزو غزه يا ليج نبرچ سيد ولا تلكسالج كذا يسو وكيه ليجوا ودجتو وكيه ايت وكيه ود ملك وتو جيتا كن اون يتمسغنو امس امت وروا نو امس وروا نو اون ليج وولت ليج يجي يالو جيتا كافو وطا قال فصمول اني ولدني وندمي بكابتشا كنتي بتام علقي تبعله فايل نبره اغزابيت نغرو قتلو اغزابيت 2013 يمسكانا عامت هونو بلو تناغرو اغزابير يمسكانا عامت ادركلنا امسكنيالو بيت سابيم امسكنوال كبر لغيتا يهو يسوس غيتانا تلك نغر يهونال 2014 دمو يليونت عامت يهونال يسوس غيتانا ليولدني ياو يونيفرسيتي يالو نبرسون بيوتيوب مكتاتلو ዛን ልክ እንደተመረኩኝ ያው ባክላ ፕላየር በህልሜ ተገባለ ብሎ አገረገለ ያው ተሳካል ገባ የባለቤቴ እህት ለ23 አመት ከተወለደች ጀምሮ የት እንዳለች አይታወቅም ነበር ሰዎች ለማድረግ ወስዷት አይታወቅም ነበር እዚህ ቤት በወጣ ቃል የጠፋባችሁ ነገር ይገኛል በተባለ ልክ በአራት ሰዓት ልዩነት ከአሜሪካ አሳዳጊዋ ደወለች በዚህ ነገር እኔ ተደንቀያለሁ አንድ ደግሞ ባለቤቴ ወደ መርካቶ ቃለ መግዛት ሄዶ የሰው ብር እሱ ጋር ነበርና ሌቦች አደንዝዘው 50 ሺህ ብር ወሰዱለት ከዛ እነሱም ደንዝዘው እሱም ደንዝዘው እንትን ሲሉ ነው እኔ ይሄንን አላወቅኩም ወደ አፖስትል ድሪባ ደወልኩኝ ለማስፈቀድ ተማሪ ነበርኩኝ እዚህና ነገርሽ አይበላም አሉኝ በዛች ቃል ግን ሌቦቹ ለባለቤቴ ብሩን መልሰው ሰጡ በዚህ ነገር እኔ ተደንቀ ያለው ኢየሱስ ጌታ ነው 2010 ታምሜ ነበር ከታመምኩም በኋላ ማለት በሽታ ያልታወቀም ብዙ ቦታ እጄ ታክሜ ነበር ግን እዚህ መጥቼ ተሰልዩልኝ እንደገና እናቴም የመጣች ከዚህ ያሰልች ውሃ የማስፈልግ ነገር ያመጣች ሰጠኝ ነበር ከዛም በኋላ እጄ ታከምኩት በሽታዬ ቲቪ ተብሎ ተነገረ ከታከምኩም በኋላ ዳንኩት ስለዚህ እግዚአብሔርና አመሰግናለሁ አምና ጳጉሜያን አዋሳ ገስተውስ ገብቼ ነበር እግዚአብሔር ሰው 10205 አርጋ የማነው ሲለኝ እኔ ነው አልኩት እና ይቀየር ወይስ ምንድነው የምትለው አለ ጌታ እንዳለ አልኩት በቀርበ ጊዜ ሌላ አዲስ መኪና ሰጣለሁ ይላል ጌታ አለ አሜን አልኩት እግዚአብሔር አምላክ እኔ በስድስት አመት ያልቻልኩት እሱ ስድስት ወር ባልሞላ ጊዜ ውስጥ አዲስ ሌላ መኪና ጊዜ ጸጥታ ዘጥቶኛል ሰው የተዋረደ ሰው ከካንሰር ከኤችአይቪ ይላል እኔ ከኤችአይቪ እና ከካንሰር አያንስም አንደኛው ነገር በጫት ዓለም ታስሬ 16 አመት በሽሻ ዓለም ታስሬ በገንጃ ዓለም ታስሬ እሱ የሆነልኝ ባህሪው እስራኤል ዳንሳ ቆሞ ሄደና ውጣ ውረሳለ እኔ ራሴን ብቻ ማውረስ ሳይሆን ሌሎቹን ለማውረስ አሁን ካረ በቀልቅባስ ፈልጌ ነው እኔ ወደዚህ ራይ የመጣሁት በል ማረጋግጬ ነው እዚህ ከመጣው በኋላ ጌታ በመንፈሳዊ በስጋዊ ባርኮኛል አዲስ አበባ ላይ የራሴ መስሪያ ቦታና የራሴ መኖሪያ ቤት ሰጥቶኛል በመንፈሳዊ ረጅም አመት አልሳካ ያለኝ መዝሙር በሁለት ቋንቋዎች እየሰራ ነው ክብር ለጌታ ይሁን የምስጋና አመት ሆኖልኛል ጌታ ይባረክ ከኮሮና በፊት ገስታውስ ገብቼ ነበር ከካንሰርና ከሳይነስ ተፈውሻለሁ ከተጸልዮልኝ የወሰድኩትን ዘይት ለእናቴ ተቀብቻት ለ38 አመት የጆሮ ህመም ነበረባት ተፈወሰች ከጎረቤትም እንደዛው የጡት ካንሰር ነበረባት እሷም እንደዛው ተፈወሰች ወንድሜ ደግሞ ቀኝ እጁና ቀኝ እግሩ ሽባ ሆኖ አንደበት ሁሉ ተዘግቶ ነበር ገስታውስ ላይ እግዚአብሔር ሰው ቃል አወጣልኝ ወዲያውን በሶስተኛው ቀን እዛ እንደሄድኩኝ ተፈውሶ አገኘሁት ጌታን አከብሩልኝ ስለሱ የሆነልን እግዚአብሔር እዚህ ቦታ ላይ መጥቼ በሚሰራበት ቦታ ላይ የተጸለውን ዘይት
ምክንያቱም በእምነት ነው ወስጄ በመስራበት ቦታ ላይ ያደረኩት ይሄንን ዘይት በወሰዳችሁ ጊዜ ግርግዳ ላይ ትረጫላችሁ ሁሉ ነገር መልካም ይሆናል ታምራትና ድንቅ ይሆናል ብሎ ሲሰጠኝ ወስጄ ባደረኩበት በመስራበት ይጥፍ እግዚአብሔር ባርኮኛል የእግዚአብሔር ስም ይባል የዛሬ አመት እዚህ መጥቼ በዝውውር እዚህ እንደምገባ ተነገረኝ በተነገረኝ በሶስት ወር ውስጥ ተሳካልኝ እግዚአብሔር ይመስገን ጌታ ይመስገን ጌታ ያረገልኝ ብዙ ነገር ነው ካውሬው ከምኑ አስመልጦኛል እና እናቴ ከሞት ትሽራልኛለች እዚህ ቤት በተዘለይበት ዘይት እግሯ ሽባ ይሆናል ተብሎ እሱ ዘይት ቀብቻ ተፈውሳለች አባቴም እግርክ ይቆረጣል ተብሎ ከጦር ኃይሎች ሐኪም ቤት አይቆረጥም ተብሎ ወጥቶ ይሁን ስራው ላይ ተመልሷል ሶስተኛ ለኔ ይሆናልኝ ነገር ደግሞ በሐዋርያው ስራ የሌላችሁ እጃችሁን አውጡ ሲል እጄን አውጥቼ በራሳችሁ ትጀምራላችሁ ትከፍታላችሁ አለ ክብር ለእግዚአብሔር ይሁን የራሴን ምግብ ቤት ከፍቻለሁ ከዚህ በፊት ያገኘችው የሚያመርቁ ጫለ ወቃበ ጫለ የተለያዩ ዝም ያላችሁ ነበር እና ያ መንፈስ የሚያደርግ ነበር በአመት አንዴ ሰው ሞት ነበር ድንገት ነው የሚሞት ደግሞ ያልተጠበቀ በቃ ያልተመማ ሰው ይሞት ነበር እዚህ መጣሁ ስሜ ተጠርቶ ተጸለየልኝ ከዛ በኋላ ያ መንፈስ ተሰብሮ እስከዛሬ ሁሉም ሰው በሰላም ነው የሆነልኝ ነቢያትነ በቻናል ላይ ያገለገለ የፈራችሁት አይወርስም ይያለ ካንጀት ኢንፌክሽን ተፈውሻለሁ ኢየሱስ ይባል ለኔ ይሆነልኝ ደስታውስ ገብቼ መጀመሪያ የሚሞት ልጅ አጥቶልጄ ማለኛ ፖስተር ከዛ መጀመሪያ ሐኪሙ ምን አለኝ ጽንሱ ወደ ታች እንትን አላለም አልተገለበጠምና እንትን አለው ሪስክ አለው አለኝና ፍራትም አለብኝ ደስታው ስገባ የሚሞት ልጅ አጥቶልጄም ሲለኝ አሜን ብዬ ሄድኩኝ ወዲያውኑ 5 ሰዓት ላይ እንትን ይሄ የኦፕሬሽን ማድረጊያውን ቱሉ እየመጣልኝ ነው እኔ በሰላም ምንም ነገር በማሰው ምጥ እንኳን አያመጥም እንዴ ምንም ነገር አልሆንኩም ልጅ የሚያምር ወርቅ የሆነ ልጅ ጌታ ይባረክ አምስት አመት ከንታርት በጣም እየታመምኩ ነበርኩትና ደስታውስ ገብቼ ነበርኩት ደስታውስ ላይ ሐዋሪው ያገለግለ ያለ 41 ቀን ጸሎት ከሰለን በኋላ አርባኛው ቀን ላይ ጸልዮ ነበር ከዛ በኋላ ተፈውሻለሁ ሁለተኛ ደግሞ ጸጋ ከራሱ በራሴ ሼር አድርጎ ነበርና በጣም ጸጋ ላይ ሃይሆኛለሁ ሶስተኛ ደግሞ የኢንተርኔት በጣም የሚንቃዣ አይምሮ በሽተኛ ሆኖ ነበርና ፎቶሽየ መጥቼ ነበርኩት ከዛ ለዮሐንስ የሚሰልስ ማኖስ እኔ ፎቶን አንሰኔ ፎቶን በዛለ በፎቶ ላይ ያዋለ ጸልዮ ነበር አሁን ወንድሜ ኢንተርኔት ተፈውሶ የራሱ ስራ ጀምሯል ለኔ ያደርግልኝ ጌታ ይሆኖ ድንቁ ኢየሱስ ድንቅ ያደርጋል እኔ የተደረገልኝ ብዙ ነገር ነው ምንድነው እሱ ልጄ ታሞብኝ ገጠር ነበር ግን ሆስፒታል በጣም ከባድ ታሟል ምናምን ሲባል ሰምቼ ደንግጬ ግን አልደነገጥኩም ኢየሱስ ያድናል አልኩኛ ፎቶዬ እዚህ መጣሁኝ እግዚአብሔር ባሪያው ልጅሽ ይፈወሳል አለ ወዲያው ልጄ ተፈወሰ እዚህ በሰላም መጥቷል ግን ይሄ የምታየው ህፃን በጣም ጭንቅላቱ ቁስል ቢቁስል ሆኖ ሽታው ማስቀምጥም ነበር ምግብ ስንበላ ሰው ሲገባ የደበቀ ነው እናስቀምጣው ግን ምንም የለም ደህና ነው ይሄ ብቻ አይደለም ብዙ ነገር ነው የተደረገልኝ እሷን ባለቤቴ ናት ሁሌ ታለቅሳለች ማታኛ ከተኛም በኋላ እንደዚህ ጭንቅላቱ ይዞ ሳነሳ ቆዳው እንዳለ ይነሳል ደም በደም ሆኖ ነው የሚያድረው ግን አሁን ጌታ ይመስገን ከተዘለየ በኋላ ምንም ቁስል የለም ደህና ነው አመሰግንም ይብላገር 13 አመት ሙሉ ልጅ ነበራት አንድ ሴትዮዋ ለሷ ፎቶ አመጥቼ እዚህ ቤት አሰለኩ አሁን ሴትዮዋ እርግዝናት ለኔ የተደረገልኝ እዚህ ቤት መጥቼ ከጋንታዊ ስራት ነፃ ወጥቻለሁ እግዚአብሔር ስም ይባረክ ብራማሬት ከገዘ በኋላ ድጋሜ ሶየ እየተከራከረ ነበር ከስ ነበር ከዛ በኋላ ድጋሜ ያኛ ቦታ ጋር ሄድኩ በኋላ ድጋሜ ወንዴ ያማለ ወይ ልጆቹ ያማለ ከዛ በኋላ ድጋሜ መስራት እቼ ቆም ከዛ በኋላ ድጋሜ ዛንድሩ ገዝታ ፋይሊንጅ ገባው ወረቀቱን እቼ ከገባ በኋላ ከዛ ጋር ቤት ሰርቼ ገባው ለኔ የሆነልኝ እግዚአብሔር ከአጋንንት ስራ ተፈውሶኛል በቅርብ ጊዜ ውስጥ እኔ ጀማለኝ ነኝ በቅርብ ጊዜ ውስጥ ወደ አዲስ አበባ ተገበ ያለሻለኝ እንደተናገረው አዲስ አበባ ነዋሪ ሆኜ የራሴን ስራ እየሰራው ነው ጌታ ይባረክ እኔ ጌታ የሆነልኝ ብዙ ነው ካሁንልኝ ጥቂት ልናገር ከ9 ወር ነው ወደዚህ ቸርች የመጣሁት ስመጣ በብዙ ችግር በብዙ መከራ በብዙ ስደት ስር ሆኜ ነው የመጣሁት አሁን ከጭንቀት ከመከራ ከሁሉ ነገር ነፃ ሆኜ
ለአስር አመት ያሰቃየኝ የሰውነት ተራን ነበረብኝ እሱም ራሱ ያው ተሰበረ ተስተካከለ የለብኝም አሁን አመስግኑልኝ እግዚአብሔር መንፈሳዊ ሻወር ነው ወስጄ የወጣሁት ከዚህ ቤት ሐምሌ 29 እዚህ ቤት ገብቼ ሐዋርያት ከጸለዩ በኋላ እግዚአብሔር በብዙ ታሪክን ቀይሯል ጌታ ነው መስግኑ የታደረገልኝ ብዙ ነገር ነው በትንሽ ስናገር ደግሞ እዚህ ቤት መጥቼ ነው ከቀን ጨለማ ወደ ብርሃን የወጣሁት አመስግኑልኝ እኔ የሆነልኝ ነገር በጣም ብዙ ነው ከሆነልኝ ነገር በጥቂቱ አሮጌ መኪና ላይ ነበር የምሰራው ሁሌ የቆመ ያስቸግረኝ ነበር ከተጸለየልኝ ወዲህ ሰላም ነው እግዚአብሔር ይመስገን ገስታውስ ገብቼ የሚባልባል ጊዜ የአባትሽ ቤት መንገድ ተሰብረዋል ዛለሙ ዶክመንትሽ በጣም ብዙ የተጫነ ነገር አለ ያ ተራክፋል ስራ ተገበያለሽ ከዛ ስራ አገኘ እግዚአብሔር በባሪያ በኩል ቦታውን አገሩን ጠቅሶ ለተናገረው ለዛው ቤትን እግዚአብሔር ሰራልን ለቤተሰቤ መልካም አደረገልን ጌታ አመስግኑ መጀመሪያ እግዚአብሔርን አመስግኑልኝ ስለ ሐዋርያው እስራኤል ስለሰጠን ማለት ነው ዋና ነገር መንፈሳዊ ነገር ነው በጣም ነው የምወደው ስለሱ እግዚአብሔር ይመስገን አንደኛ መንፈሳዊ ነገር ተስተካክሎልኛል ማለት ነው እዚህ የተወለድኩበት ቤት ነው ሌላ ቦታ ጌታን አላውቅም እኔ ማቀው ኢየሱስ እዚህ ቤት ነው ከፌስቱላ አድኖ ፈውሶኛል ጌታ ኢየሱስ እንደገናም ደግሞ ከኮሌስትሮል ተፈውሻለሁ ሌላ ችግር የለም መንፈሳዊ ነገር ካመረ ለኔ በቂ ነው እግዚአብሔር ያኖረኝ ነው ጌታ ኢየሱስ ይባርከው ሐዋርያው እስራኤልን ተባረክልኝ የተደረገ ነገር ብሎ በ2012 እዚህ ልጅ የምትፈልጉት ሲሰጥ ቃል ወጣልኝ እግዚአብሔር መስከን ሴትን ሰጠኝ እግዚአብሔር አመስግኑ እግዚአብሔርን እጅጋር ያመስግናንተ ጌታ እግዚአብሔር ባርኩ አመስግኑ የሆነልኝ እግዚአብሔር ይመስገን ወንድሜ ታስሮ ነበር እግዚአብሔር በሐዋርያ በነቢይ ደሳለኝ ሆኖ አሁን ተፈታ እግዚአብሔር ይመስገን ለዚህ ነው ምስጋና ይሁን ከሊል መሐመድ ይባላል የመጣሁት ከስልጤ ነው ባለፈው 2009 መስለኛል የልብ እብጠት ገጠመኝና ሆስፒታል ሪፈር ለአዲስ አበባ እንዲጽፍልኝ አረኩኝና እዚህ መጣሁ እዚህ ተጸለየልኝ ገዝተው ስገብቼ ከዛ በኋላ ላንድማርክ ሆስፒታል ገብቼ ሲታይ ንጹህ ልብ ሆነ እና ዳንኩኝ ማለት ነው በመቀጠል ሰይጣን ደግሞ ተገዳደረኝና ከፍተኛ ጨጓራ ፈጠረብኝ የምበላው ወዲ አይቀመጥም ይወጣል ካፌ በመቀጠል ማነው ሰኔ 26 አዋሳ ገዝተው ስገባሁ ከዛ ተጸለየልኝ ዳንኩኝ መስከረም 6 አካባቢ ኩላሊት ገጠመኝ ባለቤቴን ይዤ አሁንም ገባሁ እሷም ታማ ነበረ የጭንቅላት ህመም የጭንቅላት ካንሰር ነው ተባለ ነቢዩ ነው ይህንን ያየው ከዛ ለእሷም ለእኔም ተጸለየ ዳንን እንደገና ሰይጣን ተገዳደረኝ እኔም ደግሞ የሚያድነኝም ስለማውቀው እኔም አላዘንኩለትም ቀጥታ ወደዚህ መጣሁ የሐሞት ማነ የኩላሊት ጠጠር 5 ጠጠር እንዳለብኝ ያዛ ያለ ሆስፒታል ተናገረኝ መጣሁ ጥቁር አንበሳ ገባሁ ለሚቀጥለው ሐሙስ ኦፕሬሽን ቀጠሮ ተደረገ እኔ ቀጠሮን ትቼ እዚህ መጣሁ ከትላንት ወዲያ ገዝተውስ ነበርኩኝ ተጸለየልኝ አሁን ፈውስ ይሰማኛል እና ድኛለሁ እግዚአብሔር የተመሰገነ ይሁን ስሜ ትዕግስት ጌታቸው ይባላል ገዝተውስ ገብቼ ቤት ትሰሪያለሽ ተብዬ ነበረ አስደናቂ የሆነ ቤት ሰርቻለሁ እግዚአብሔር እናመስግንልኝ ኢየሱስ ጌታ ስሜ አበራ ይባላል ከዚህ ከአዲስ አበባ ነው የመጣሁት የዛሬ 3 አመት አፖስትል እዚህ ያገለገሉ ይሄንን ወረቀት አግኝቼ በዚህ ላይ ጥያቄዎቻችሁን ጻፉ ብሎ ባለ ጊዜ ያሉኝ ችግሮች ሁሉ ጻፍኳቸው ዛሬ ግን በጌታ ቀን መጥቼ ሳያው ሁሉም ነገር ተመልሶ አገኘሁት ኢየሱስ ጌታ እግዚአብሔር በብዙ ባርኮኛል በብዙ ረድቶኛል ጌታን አመስግኑልኝ ስሜ ዶክተር ሰገድ ይባላለሁ ሐዋርያው እስራኤል ጸልዩልኝ ሚኒስትር አልፍራይ ኢየሱስ ጌታ ነው ስሜ ነቢይ አለማየሁ ይባላለሁ
ጥርወር ላይ አባሪው ከጉባኤ መሃል አወጣ እናቴ አባቴ አይሞቱም ማለት በዛን ሰዓት እናቴ ግን በጣና በጣም ለ21 አመት ተታመም ነበር በዛን ጋር ቃል አወጣ በዛው ተከትሎ ገስታውት በጸሎት ቲም ላይ እንደጸለየ ይጋባው በጋባው ላይ ልብስ ተሰጥቶን ነበር ያ ልብስ ወስጄ ለእናቴ አለበስኩ እናቴ ሙሉ በሙሉ ተፈውሳ አልፎ ደግሞ ጌታን አግኝታ ዛሬ በመካነ ኢየሱስ ኢየሱስን ያመለከች ነው ጌታ ይባረክ ክብር ለኢየሱስ ይሁን እኔም የመቆሜ ትርጉም ዛሬ ለመድረሴ ትርጉሙ ኢየሱስ ነው እሱም በዚህ ቤት ያለ በሐዋርያ ውስጥ የሚሰራው ጌታ ኢየሱስ ክርስቶስ ነው ስሙ ለዘላለም የተባረከ ይሁን ልጆቼ ሙትን አዋጅ የገለበጠ ጌታ ስሙ የተባረከ ይሁን አሁንም ልጄ በባለፈው ያው ከኮሮና ተፈውሷል የማታምን ጓደኛዬ ከዚህ ቤት ዘይት ወስጄ ሄጄ ከኮሮና ተፈውሳለች ጌታን አክብሩልኝ ስሜ አስተገባላለሁ በዚህ ዘመን ያወጣት እግዚአብሔር ያደረገልኝ ብዙ ነገር አድርጓል ካደረገኝ እግዚአብሔር ያደረገው ነገር ጓደኛዬ ታሞ ነበር ከኔ ጋር ያለው እና በጣም ሆስፒታል ገብቶ በጣም እየተጨነቀ ነበር አዋሪያ ስለ ፊቆሞ ይሁብለት እዚህ ከመጡ ብዬ ነበር በትሽ ስራ ያስረከበኝ እና ያደረገልኝ ሁሉ ጊዜ አመሰግናለሁ ጊዜ ያጥቻለሁ እግዚአብሔር ጊዜ ስለሰጠኝ አመሰግናለሁ ስሙ ጠርቶ አሰግድ ለተሰግድ ብሎ ስሙ ጠራለት ተጨንቃ ለነበረች ነፍስ ጨለማ አይሆንለትም ብሎ ቃልን ሰጠ እግዚአብሔር በዛን ሰዓት ወደኛ ጋር ተመልሼ ሲሄድ ድኖ ነው ያገኘሁት እግዚአብሔር ለዘላለም የተባረከ ይሁን ብዙ ስኬት ላንተ ያደርጋል እግዚአብሔር አለ እንዳደረገው እግዚአብሔር ስኬት ሰጠ እግዚአብሔር ለዘላለም የተባረከ ይሁን እኔ ስሜ ገነት ፍቃዱ እባላለሁ ብዙ ነገር ጌታ በዚህ ቤት አድርጎልኛል በቅርብ ጊዜ ደግሞ ከኮሮና ከነቤት ሰቤት ተፈውሻለሁ ጌታን አክብሩልኝ ስሜ ተድላ ኃይለማርያም ይባላል ቤተክርስቲያን ከተደረጉት ነቢያቶች ሐዋርያት ነቢያቶችን ጭር አመሰግናለሁ ብዙ መርገምት ብዙ ስንት ብዙ ስንት ብዙ በሽታዎች ሁሉ እየጸለዩልኝ ይኸው ለዚህ ወጣት ነው ሲያለፍታዩ ክብር አመሰግናለሁ በእግዚአብሔር ክብር ነቢያቶችን ከሐዋርያት ነቢያቶችን አምነን ስሜም የቤቴ ቸርች ማን ቤቴ መኖሪያ በዚህ ስም ተጠርቷል እና ነቢያቶቹም እየመጡ አገልግሎት እንደሚያደርጉ ነው። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። በመጀመሪያ አንድ ነገር አውጃለሁ። መዳን በማንም የለም። ድንድንበት የተሰጠን ስም ከሰማይም ከምድርም ላይ ኢየሱስ ብቻ ነው። በዚህም ያላችሁ በጉባኤም በምድር ላይ ሁሉ ለምትሰሙ መዳን በኢየሱስ ነው። ኢየሱስ ብቻ ያድናል። እና የሆነው ለናቴ የዛሬ አመት ላይ አንድ ወር ሙሉ ሽባ ሆና ነበር እናቴ አትንቀሳቀስም ነበርና ከዚህ አባቴ አወራው ቃል ሲያወጣ ይሄ ዘይት ብዙ ሰዎች ይፈውሳል ሲል እኔ ማመንኩኝ። በእኔ እምነት እናቴ ትፈወሳለች። እናቴ ግን አማኝ አይደለችም፣ ተቃዋሚ ናት። ሆኖም ግን እኔ አምናለሁ፣ እናቴን ወዳታለሁ። አባቴ የኔን ክብር ሳታይ እናቴ አትሞትም፣ ጌታን ሳትቀበልም አትሞትም ብዬ ሳውጅ ነበር። ዘይቱ ከዚህ ተጸለየበት ወስጄ እናቴ ማታ ማታ ቫዝሊን ነው ያልኩ ግሯን ያሻው ጸጉሯ ላይ እየቀባው ትራሷ ላይ እየቀባሁኝ ይሄው በጌታ ፊት በሳምንት ውስጥ በግሯ ሄዳለች። በገስታው ተመስክር ያለው ክብር ለእግዚአብሔር ይሁን። ሁለተኛ ደግሞ ዘንድሮ ከስድስት ወር አካባቢ የወንድሜ ልጅ ነብይ ይዚ ማክሰኞ ጉባኤ ላይ በዚህ ጉባኤ ያላችሁ የተወሰኑ ሰዎች ቤተሰቦቻችሁ ላይ ከፍተኛ የመኪና አደጋ ታውጇል ሲል ቶሎ ብዬ ወንድሞቼን አሰብኩ። ሹፌሮች ናቸውና አባቶይ ወንድሞቼን ክፉ እንዳያገኝ በደም ሸፍናቸው ብዬ ስል በዛው ሳምንት የወንድሜ ልጅ የስምንት ዓመት ልጅ ትምህርት ቤት ስትሄድ በጣም እየበረረ የሚሄድ መኪና አንስቷት በቃ ኦልሬዲ የሞተች ነበረችና እሷን ሳይነካ ዩኒፎርሟን ብቻ ቀዶ የስምንት ዓመት ልጅ ተርፋለች። ክብር ለእግዚአብሔር ይሁን። ለምን ሐዋርያው ባወጣው ቃል ምክንያት እኔ ማምነው ቃሉን ነው። አባቴ ሲያወጣ ቶሎ ቃሉ ላይ ሻማለው። ቃሉን እንዳትነቁ፣ ቃሉ ውስጥ ትልቅ ምስጢር አለና ክብር ለእግዚአብሔር ይሁን። ስሜ ተወይ ማመን ይባላል። ከመጣው ከጅማ ነው። ለኔ በጣም ብዙ ነው። ራሱን የቻለ ዶክመንተሪ ፊልም ጠይቅ ነገር ነው። ነገር ግን እኔና ወንድሜ ተደጋጋሚ ከሞት አዋጅ ስሜ
ከዚህ በኋላ ለወቀድሚያ የመጣው ከበይሩት ነው እና እንደማንኛው ሰው ስግት የርኩት ሰርቼ ገንዘብን ለማገኘት ነበር የርኩት ገንዘብን ብቻ ሳይሆን ያገኘሁት የጠፋበት አገኘ የጠፋብኝም አገኘሁት እና ሐዋርያው በዚህ ጉባኤ ላይ ያገለገለ ጌታ በጣም መቀበል የምትፈልጉ ሰዎች ያለ ሲያገለግል ሰው ሁሉ ተነስቶ ወደዚህ መድረክ ሲመጣ እጅ ሲያነሳ ለምጃነሳውና ጌታን ተቀበልኩኝ በማታው እሱ መጥቶ ሲጸልይልኝ ከምሽቱ 10 ሰዓት ላይ ምን ደውኩኝ አላቀም ወደኩኝ ወድቄ ከአቤ አረፋ ይመጣ ነበረ ከዛ በኋላ ጌታን ተቀበልኩኝ ከተቀበልኩ በኋላ ኩላሊት ጠጠር ተባልኩ ለሁለት ዓመት ኩላሊቴን ያማኝ ነበረ ከዛ የእግዚአብሔር ሰው ፎቶ ወሰድና ኩላሊቴን አርጌ በጌታ በኢየሱስ መፈወስ ሆነልኝ አልኩኝ ተፈወስኩኝ እና ደግሞ በዚህም ብቻ ሳይሆን አይኔ አበጠ አይኔ አብጦ ፎቶ ይዣለሁ ሰው ገስታ ውስጥ ላኩት ሰው ገስታ ውስጥ ልክ የእግዚአብሔር ሰው በዛ አይኔ ላይ ጸለየልኝ እዛ አይኔ ላይ ጸለየልኝ በኋላ ያ እባጩን ወዴት እንደሄደ ወዲያው ቀለጠ በጣም ያስፈራ ነበረ እና ይሄ እባጭ በጣም ያስፈራ ነበረ ልክ እሱ እንደጸለየ ተቀለጠ በኋላ ነው እኔ ይሄን ፎቶ ያነሳሁት ማለት ነው እና ደግሞ ባለፈው መስከረም ግን ገስታ ውስጥ ገብቼ የእግዚአብሔር ሰው ነብይ አንትዬ ቅርብ ወዳጄ በጣም ታማ ነበረ በስልክ ጸለየላት አሁን ተፈወሰች ኢቴ ደግሞ ለ20 አመት የልጇን አባት አጣቀም ነበር እና የልጇን አባት አጣቀው እሷ የዚያብር ሰው እዚ ከናንተ ቤት የ40 አመት የ30 አመት ጥያቄ የጠፋባቸው ሰው ይመጣል ብሎ ሲጸልይ እሷ የ20 አመት ጥያቄ ተመለሰላት የልጇን አባት አገኘች እግዚአብሔር ስለተባረከው ስለሚያም ሽፋባለው እዚ ከአዲስ አበባ እግዚአብሔር በዚህ ቤት ያደረገልኝ ነገር ወንደኛ ከአጋንንት ስራ ፈወሰኝ ሁለተኛ ደግሞ በጨጓራይ ወንታ ነበር በጨጓራይ ተፈወስኩ እግዚአብሔርን አመስግኑልኝ ሃሌሉያ ኢየሱስ ክርስቶስ ጌታ ነው ኢየሱስ ክርስቶስ ጌታ ነው አውቆ ይከፈታል ኢየሱስ ጌታ ነው እውነትን መንፈስን ይዤ መሰክራለሁ ስሙ ይባረክ በደስታ በድል እግዚአብሔር ስላቆመኝ ኢየሱስ ክርስቶስ ጌታ ነው ስሙ ይባረክ ሃሌሉያ ስሙ ይባረክ በጣም ደስ ብሎኛል ጌታ በድል ዛሬ በፊታችሁ አቆሞኛል ሆነልኝ ያስለቀሰኝን አስለቀስኩት የተበቀለኝን ተበቀልኩት በጌታ መንፈስ ሆኜ ኢየሱስ ጌታ ነው ለ15 አመት ወንድሜ በእስር ቤት ነበር ትንቢት ሲመጣልኝ ዛሬ 3 አመት ከራቁ ነገሩ በመዘገየቱ ትንቢቱ መጣ በጣም ደስ ዘለልኩ ነገር ግን 3 አመት ከትንቢቱ በኋላ ዘገየ ልቤ ወረደ የምትዘገይ ተስፋ ግን እሱ ይመጣል የገባኝ እውነት ይሄ ነው እሱ ይመጣል ነገሩ የተደመደመ የተዘጋ ነው በማህተም የተዘጋ ነው ማንንም ሊከፍተው አይችልም እውነት ዛሬ በዚህ ጉባኤ ያላችሁ የኔን ምስክርነት እየሰማችሁ ነገራችሁ አውቆ ይከፈታል እውነት ኢየሱስ ጌታ ነው አውቆ ይከፈታል ለውጅ ነው የመጣሁት እኔ ዛሬ የመጣሁት እኔማ ድል ሆኖልኛል እንደኔ ያለቀሳችሁ ላላችሁ ነገራችሁ ተዘግቶ በእንባ ያላችሁ ዋክራድ ላባሲካታ ብራዲያ አውቆ ተከፈተ ማንንም ሊከፍተው አይችልም አውቆ ተከፈተ የናሱ ደጅ ጴጥሮስን መልአኩ ሄዶ ቀሰቀሰው አውቆ ተከፈተ ከ15 አመት በኋላ እናት አባት ወንድም ዘመድ እህቱ ገንዘብ ሊከፍተው የማይችለው አውቆ ተከፈተ ከስራት ወንድም የተፈታ ከስራት ወንድም የተፈታ ኢየሱስ ጌታ ነው አውዛለው የልስ አዳኝ ሆነው የሚታደገው የሚችለው ሃሌሉያ በድል አቆመኝ ጌታ ስሙ ይባረክ ሁለተኛ እንዲሆነ የምስጋና አመት ነው እ ሚስጥር የገባው ሰው አለ ጥቂት ቀናቶች ናቸው የቀሩት ነገራችሁን ከጠላት አፍ ተናጠቁ ወገኖች ኢየሱስ ጌታ ነው ገራችሁ ጠላት ተናጠቁ እቺ ቀን እሽ በጣም ትንሽ ናት 2014 ሊገባ ከነገራችሁ ጋር መገናኘት ከፈለጋችሁ በጽድቅ በቅድስና በእውነት በመንፈስ ከእግዚአብሔር ጋር ወግኑ ችግሩ ያለ መከራው ያለ ቆሙ ይሄን ላውጅ ነው የመጣሁት ጌታ በድል አቆመኝ
እንዲህ ሆነ ድጋሚ ሌላ ደግሞ አዋጃለይ በደላ ቆመን ጌታ ኢየሱስ 7 አመቷ ነው ቴካ ገባች እኔ በነብይ ላይ ያለው መንፈስ ያለ መጠራጠር ነው ማምነው ጌታ ምስክር ነው እሱ ስላለ አይደለም እኔ ላለው በስጋ ቢናገር ነብይ እስራኤል ዳንሳ እቀበለዋለሁ እምነቴ ነው ነገሩን የሚያስፈጽመው ይሄንን ነው የገባኝ ወለት እንዲህ ሆነ የዛሬ አመት ባለቤቴ ገስታውስ ገባ እኔ ጻፍ ለጌታ ነገርኩት ይሄ ችግር አለ እኔ ቻርች መላለሳለሁ እኔ ካንተ ጋር ነኝ አልተፈጸመም ጌታ ሆይ ይሄ ችግር አለ 7 አመቷ ነው ኮለለች አልካገባች ማለት ነው አልወለደች ተዘግቷል አውቆ ይከፈታል አውቆ ይከፈታል የናስተጆ አውቆ ይከፈታል ኢየሱስ ጌታ ነው አውቆ ተከፈተ ማህፀኗ እናንተ ማህፀናችሁ የተዘጋ እናንተ ነገራችሁ የተዘጋ የትዳር በር የተዘጋባችሁ የሰላም ደጅ የተዘጋባችሁ አውጃለሁ ኢየሱስ ይችላል ይከፈታል ነገሩ ይከፈታል ኢየሱስ ጌታ ነው እንዴ በድል ያቆመኝን ጌታ በመስክረነት ወደዚህ እንድመጣ በጣም ልቤ ወርዶ አልመጣም ቸርች ነገሩ ካልሆነ አይ ነው ቀድሞ የነገረኝ ለኔ ነው ለነብይ አይደለም ኮንፈርም ነው ያደረገልኝ በሱ የሰማሁት ቀድሜ እኔ ነኝ እሱ አይደለም የዋሸው ደሞ አንተ አትዋሽም ለው ነበር እንዴ ሆናችሁ ሰዎች ዛሬ ነግራችኋለሁ ቀድማችሁ ሰምታችሁ ኮንፈርም ተደርጎላችሁ በዚህ ስፍራ ነገር ግን ነገራችሁ የዘገየ ኢየሱስ ይመጣል ኢየሱስ ይመጣል ኢየሱስ ደግሞ በደጅ ነው ማሳታ ካብራዲያ በደጅ ነው ጌታ ለነገራችሁ ብቻ አይደለም እሱ ወደ ክብር ሊያስገባን በደጅ ነው ዳጅ ደግሞ ነብይ እስራኤል ዳንሳ ጊዜው ነው ያልገባው አይመለከተኝም ገብቶኝ ያየሁትን እውነት ግን እናገራለሁ ጊዜው ነው ሊገለጥ በክብር ሃሌሉያ አይቀልብኝም ያደረገልኝ ትልቅ ነው የቆምኩበት እውነት ኢየሱስ ክርስቶስ ዛሬ ለዘላለም ጌታ ነው ያክስቴ ልጅ ደስታውስ ገብታ ነበረ ከማጸን ካንሰር ነፃውን አንዲት መስክሪልኝ ስላለች ነው ለእግዚአብሔር ክብር ስጡ እኔ ቲቪ አንድ ጊዜ ያየው ነበር አንድ እህት በጣም 8 አመት ሙሉ ጠፍታ ነበረች ግን ቲቪ ያየው በበተላየ አገር የጠፋቹ ሰዎች በኢየሱስ ስም አሁን ቃል አወጣለሁ ካለበት ይምጡ ብሎ እስራኤል ቃል አወጣ እኔም በዛ አምኘ ወሰርኩና ወደ ቤተሩ ከዛ በኋላ በዛ ሳምን እህቴ ካለበት ወደ ቤት መጠች እሱ ባወጣው ቃል እህታችን አገንተናን ስሙ የተባረከ ነው ለኔ የሆነልኝ ልጄ ጥንቅላቷ በጣም ቁስል ነበር ከዚህ ዘይት ገዝቼ ገባውና ያን ዘይት ማታ ቀባዋት እኔ እግዚአብሔር ስለምፈውስ ስለሚያምን ዞር ብዬም አላየሁትም በሶስተኛ ቀን ምናምን ሲያይ ደርቋል ምንም የለው እኔ እግሬ ተሰብሬ እዚህ ቋት ከቋቴ ውስጥ አጥንቴ ወጥቶ ነበር እዚህ መጥቼ ተጸልዮልኝ ገስታውስ ገብቼ ያው ከናንተ ፊት ቆመን ይሄድ አድርጎኛል እግዚአብሔር ስሙ የተመሰገነው ለዘላለም ነው